ፋኖ የዓለምን ትኩረት ስዋል ሀያላን ሀገራትና የመብት ተቆርቋሪ ድርጅቶች የፋኖ እንቅስቃሴ በቶሎ መላ እንዲበጅለት እየጠየቁ ነው ግጭቶችን ተንትኖ ቀጣይ እውነቶችን በመተንተን የሚታወቀው ኢንተርናሽናል ክራይሲስ የተሰኘ ተቋም መንግስት በአማራ ክልል እያደረገ ያለው ወታደራዊ ዘመቻ እንዳልተሳካለት ጠቅሷል ከዚህ በተጨማሪም መንግስት በትግራይ ክልል የበላይ የሆነበት ወታደራዊ ድል በአማራ ክልል ማምጣት አዳጋች ይሆንበታልም ሲል ይጠቅሳል በአማራ ክልል ያለው ያለመረጋጋት በአገሪቷ ተስፋፍቶ ያለውን ነውጥ ማስቆም ችግር የሆነባቸው የሚያደርጋቸው የኢትዮጵያ ባለስልጣናት ላይ ሌላ የራስ ምታት የሚጨምር እንደሆነ ተቋሙም ገልጿል በተለይም ደግሞ ግጭቶቹ እያሽመደመዱት ያለው የአገሪቱ ምጣኔ ሀብት በቶሎ እንዳያገግም ደንቃራ ይሆናልም ሲል ሀተታውን ይጠቅሳል እስካሁን ስለ ጉዳዩ መንግስት ያለው ነገር የለም ኢንተርናሽናል ክራይሲስ ግሩፕ የተባለው ተቋም የአማራ ክልሉ ጦርነት ሰላማዊ መላ ሊበጅለት ይገባል ብሏል በምዕራብ አገራት ባሉ ፖሊሲ አውጪዎች ተደማጭነት አለው የሚባለው የአሳብ አመንጭ ተቋም ክራይሲስ ግሩፕ የአማራ ክልሉ ግጭት በአፋጣኝ መፍትሄ የማያገኝ ከሆነ ለአገሪቷ አደገኛ ይሆናል ብሏል ተቋሙ የኢትዮጵያ ባለስልጣናት ነፍጥ ካነገቡ የክልሉ ታጣቂዎች ጋር እንዲደራደሩ ምክሩን ለግሷል ክራይሲስ ግሩፕ መቀመጫውን በቤልጅየም መዲና ብራሲል ሲያደረገ መንግስታዊ ያልሆነ ተቋም ሲሆን በዓለም ዙሪያ ያሉ ቀውሶችን በመመርመር ትንታኔዎችን ያቀርባል በመንግስታት ፖሊሲ አርቃቂዎች በምሁራንና በዓለም አቀፍ ተቋማት ትንታኔዎቹ ተደማጭነት ካላቸው ተቋማትም አንደኛው ነው ሊብራልና ግራ ዘመን ፖለቲካዊ ዝንባል ያለው የምዕራባውያንን አጀንዳ ያንጸባርቃል የሚሉ ትችቶችም በተደጋጋሚ ይቀርቡበታል ድርጅቱ የአማራ ክልልን ግጭት አስመልክቶ በትናንትና ዕለት ለህትመት ባበቃው ዘርዘር ያለ ትንታኔ ኢትዮጵያ ውስጥ ባለፉት ጥቂት ዓመታት በሶስቱ ጉል ክልሎች ማለትም በኦሮሚያ በትግራይና አሁን ደግሞ በአማራ ክልል መንግስትን የሚቃወሙ የትጥቅ እንቅስቃሴዎች መስተዋላቸውን ጠቅሶ ግጭቶቹ በብሔሮች መካከል ያሉ የእርስ በርስ ግንኙነቶችን አሻክሯል ሲል አትቷል ይህም አገሪቷን መረጋጋት እንዲርቃት አድርጋቷል ሲል ከሷል መንግስት በተለያዩ ክልሎች የሚነሱና እርስ በርስ የተቆላለፉ ግጭቶችን ለመፍታት ውይይትን ሊያስቀድም ይከባል ሲልም ምክር ሀሳቡን አቅርቧል መንግስት ከታጠቁ ቡድኖች ጋር ውይይቶችን እንዲያደርግ ጫና ሊያደርጉበት ይገባል ሲልም ጥሪውን ለአፍሪካ መሪዎች ለዩናይትድ ስቴትስ አሜሪካ ና ለአውሮፓ ህብረት አቅርቧል በፌዴራል መንግስትና በትግራይ ሎች መካከል የሰላም ስምነት ተፈርሞ በትግራይ ክልል አፈ ዝቅ እንዲሉ ከተደረገ በኋላ የታጠቁ የአማራ ክልል ኃይሎችና የፌዴራሉ መንግስት የሚያነጣጥሩበት የጋራ ጠላት አቷል የሚለው የክራይሲስ ግሩፕ ትንታኔ በኢትዮጵያና በኤርትራ መንግስታት መካከል እየዋለ እያደር መጥቷል ያለው መራራቅ ግጭቱን ቀጠናዊ መልክ እንዲኖረው ሊያደርገው ይችላል ሲል ስጋቱን ይገልጻል የኤርትራ መንግስት ለአማራ ኃይሎች ድጋፍ መስጠትና ማስታጠቅ ከጀመረ ይኸው ግጭት የበለጠ ሊወሳሰብ ይችላል ሲልም ተቋሙ በትንታኔው ጠቅሷል በአማራና በኦሮሚያ ድንበሮች መካከል ጥቃትና ግጭቶች ቁጥራቸው እየጨመረ መሄዱንም በማስታወስ ነውጡ ከዚህም በላይ እንዳይስፋፋ ስጋቱን ገልጿል ክራይሲስ ግሩፕ በአማራ ክልል ያለው ያለመረጋጋት በአገሪቱ ተስፋፍቶ ያለውን ነውጥ ማስቆም ችግር የሆነባቸው የኢትዮጵያ ባለስልጣናት ላይ ሌላ የራስ ምታት የሚጨምር እንደሆነ የሚገልጸው ተቋሙ በተለይም ደግሞ ግጭቶቹ እያሽመደመዱት ያለው የአገሪቱ ምጣኔ ሀብት በቶሎ እንዳያገግም ደንቃራ ይሆናልን ብሏል ክራይሲስ ግሩፕ እንደሚለው ከዚህ ቀደም የአፍሪካ ቀንድ ቀጠና ዋልታ የነበረችው ኢትዮጵያ ምጣኔ ሀብቷ የሞት አፋፍ ላይ ደርሶ በጊዜያዊ ማስተንፈሻ ብቻ ነፍስየዋን እያስቀጠለች ትገኛለች ይላል ምንም እንኳን በአማራ ክልል ለተነሱት ታጣቂዎች መንግስት ወታደራዊ ዘመቻን እንደ መፍትሄ እየወሰደ ያለ ቢመስልም ዘመቻው ብቻውን የሚፈለግበትን ውጤት ያስገኛል ብሎ እንደማያምን ተቋሙ ጨምሮ ገልጿል ከዚያ ይልቅ ዋና ዋና ከሚባሉ የታጣቂ ቡርድ መሪዎች ጋር ውይይት ጀምር መክሯል በተራዛ ግጭቶችን በዘላቂነት ለመቅረፍ አገር አቀፍ የእርቅ ሰላም እቅድ ቢነደፍም ይበጃል ብሏል ታጣቂዎቹ የደፈጣ ጥቃትን እንደ ውጊያ ስልት ተመከተላቸው የመንግስት ወታደራዊ ዘመቻዎችን ስኬታማነት ጥያቄ ውስጥ አስገብቶታልን ብሏል እነዚህ የውጊያ ስልቶች ወደ ለየለት የፊት ለፊት ጦርነት ይቀየራሉ ወይ የሚለውን ጊዜ ይመልሰዋልን ብሏል ተቋሙ ይሁንና የተራዘመ ግጭት ሊኖር እንደሚችልና አገሪቱ በጎ እንዳልሆነ ገልጿል መንግስት ከዚህ ቀደም ከሰሜን ኢትዮጵያው ጦርነት ጋር በተገናኘ ክራይሲስ ግሩፕ እና መሰል ምዕራባዊ ተቋማትን ፖለቲካዊ ኢላማ አላቸው ያለ እያለ ሲወነጅል እንደነበር ይታወሳል ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅትም ስለ አማራ ክልል ቀውስ ሪፖርት ይዞወቷል የተባበሩት መንግስታት ድርጅት የሰብዊ መብት ኮሚሽን በትናንትና ዕለት በወጣው መግለጫ ላይ እንዳለው በአማራ ክልል እየተካሄዱ ያሉ የድሮን ጥቃቶችና ሌሎች ግጭቶች በክልሉ ህዝብ ላይ የሚያደርሱት አውዳሚ ጉዳት በእጅጉ አሳስቦኛል ብሏል በክልሉ ካለፈው አመት ማብቂያ አንስቶ በመንግስት ኃይሎችና ና በፋኑ ታጣቂዎች መካከል በተለያዩ አካባቢዎች ለወራት እየተካሄደ ባለው ግጭት በርካታ ሰዎች መገደላቸው ና ከፍተኛ የመብት ጥሰቶች መፈጸማቸውን የኢትዮጵያ ሰብዊ መብቶች ኮሚሽን ና ሌሎች ተቋማት ሲገልጹ መቆየታቸው ይታወቃል የመንግስታቱ ድርጅት ግጭቱን በተመለከተ ከዚህ በፊትም መግለጫ ወጥቶ የነበር ሲሆን አሁን በወጣው መግለጫ ላይ በተለይ በመንግስት ኃይሎች የሚፈጸሙ የሰው አልባት ጥቃቶች ጉዳት እያደረሱ ስለመሆናቸው ጠቅሷል ለማሳያነትም ጥቅምት 26216 በሰሜን ሸዋ ዞን ዋደራ ወረዳ ውስጥ በሚገኝ የመጀመሪያ ደረጃ ትምህርት ቤት ላይ ከመንግስት ኃይሎች በኩል ተፈጽሟል በተባለ የድሮን ጥቃት ሶስት መምህራንን ጨምሮ ሰባት ሰዎች ተገድሏል ብሏል መገለጫው ጨምሮም በትምህርት ቤቱ ግቢ ውስጥ በሚገኝ የተወሰነ ስፍራ ላይ የፋኖ ታጣቂዎች እንደነበሩ የደረሱት ሪፖርቶች መጠቆማቸውን ገልጿል በተመሳሳይ ጥቅምት 29 በምስራቅ ጎጃም ዞን ዋበር ከተማ በሚገኝ የአውቶቡስ መናሪያ ላይ በተፈጸመ የድሮን ጥቃት በአውቶቡስ ለመሳፈር ሲጠብቁ የነበሩ 13 ሰዎች ተገድለዋል ብሏል ይህ የድሮን ጥቃት በተፈጸመበት ጊዜ የፋኖ ታጣቂዎች በአካባቢው ይንቀሳቀሱ እንደነበር እና በደብረ ማርቆስ እንዲሁም በሌሎች የምስራቅና ምዕራብ ጎጃም ዞኖች ውስጥ በሚገኙ የመከላከያ ሰራዊት ይዞታዎች ላይ ጥቃት መፈጸማቸውን ገልጿል ቀደም ባሉ ክስተትም ጥቀምት 24 በማዕከላዊ ጎንደር ዞን ውስጥ በምትገኘው ጨዋሄት ከተማ የመንግስት ኃይሎች በመኖሪያ አካባቢዎች ላይ በፈጸሙት የከባድ መሳሪያ ጥቃት ስድስት ሰዎች መገደላቸውና አስራ አራት መቁሰላቸውን የመንግስታቱ ድርጅት መግለጫ ጠቅሷል አክሎም አብዛኞቹ ሰዎች የተገደሉት ቤታቸው ውስጥ ሳሉ ነውም ብሏል የመንግስታቱ ድርጅት በመግለጫው ላይ እንዳለው እንዲህ አይነቶቹ ጥቃቶች ባለም አቀፍ የሰብአዊ መብት ህግ ላይ በዘፈቀደ የሰዎች ት ከማጥፋት ጋር የሚስተካከል ነውን ብሎታል በመንግስት ኃይሎች በሚፈጸሙ ጥቃቶች ከሚሞቱ ሰዎች በተጨማሪም የፋኖ ታጣቂዎች በተመሳሳይ በሚወስዷቸው እርምጃዎች አንድ የሚሆን የመንግስትና የገዢ ፓርቲ ባለስልጣናት መገደላቸውን ገልጿል መንግስት የክልል ልዩ ኃይልን በማፍረስ መልሶ ለማደራጀት ና ሌሎች ታጣቂዎችን ትጥቅ ለማስፈታት መወሰኑን ተከትሎ ካለፈው አመት ሚያዝ ወር ጀምሮ በአማራ ክልል የተከሰተው ውጥረት ተባብሶ ሀምሌ ወር መጨረሻ ላይ ወደ ለየለት ግጭት ማምራቱ ይታወሳል የፌዴራል መንግስቱ በአማራ ክልል የአስቸኳይ ጊዜ አዋጅ በመደንገግም ኃይሎቹን ቢያሰማራም ክልሉ ወደ መረጋጋት ሳይመለስ ግጭቱ ባስቀዝቀዝ እያለ ወራትን ተሻግሯል በፋኑ ታጣቂዎችና በመንግስት ኃይሎች መካከል እየተካሄደ ያለው ግጭት መቀጠሉ ያሳሰባቸው የተለያዩ ወገኖችም ሰላማዊ መፍትሄ እንዲፈለግ ለመፈለግ ጥሪ ቢያቀርቡም ቀውሱ በአሁኑ ጊዜ እየተባባሰ ሄዷል ይህ በእንዲህ እንዳለ የተባባሰውን የአማራ ክልሉን ቀውስ አስመልክቶ የኢትዮጵያ ሰብአዊ መብቶች ጉባኤ በትናንትና ዕለት ሰፋ ያለ ሪፖርት ይዞወጥቷል ጉባኤው በአማራ ክልል ውስጥ የተከሰተውን ትጥቅ ግጭት ተከትሎ ያለውን የሰብአዊ መብት ሁኔታ በቅርበት ሲከታተል ና ሪፖርት ሲያወጣ ቆይቷል በክልሉ ያለው ግጭት ከጊዜ ወደ ጊዜ እየተባባሰ የመጣ ሲሆን ዘላቂ በቂ መፍትሄ ባለመሰጠቱ ምክንያት ከፍተኛ የሆኑ የሰባ መብት ሰቶች እየተፈጸሙ እንደሚገኝም ገልጿል በክልል ውስጥ የተከሰተውን ግጭት ተከትሎ በግጭት ውስጥ ምንም አይነት ተሳትፎ የሌላቸው ሰዎች ላይ ግድያ የአካል ጉዳት ማፈናቀል ጾታዊ ጥቃት ና ከፍተኛ የሆነ የንብረት ውድመት ተከስቷል ብሏል በእነዚህ ግጭት ምክንያት ከፍተኛ ቁጠር ያላቸው ሰዎች ህይወታቸውን ያጡ ሲሆን ይህም የተፈጸመው በመንግስት የጸጥታ አካላትና በታጠቁ ቡድኖች ነው ብሏል አክሎም በእነዚህ ግጭት ላይ ከባድ የጦር መሳሪያዎች ድሮኖችን ጨምሮ ጥቅም ላይ ይዋሉ ሲሆን በእነዚህ መሳሪያዎች በግጭቱ ተሳትፎ የሌላቸው ንጹሐን ሰዎችና በተለይም ሴቶችና ህጻናት ኢላማ መደረጋቸውን ገልጿል አክሉን በግጭቱ ጾታ የጥቃት የተፈጸመባቸው ሴቶች በቂ የሆነ የህክምናና የስነ ድጋፍ እያገኙ አይደለምም ብሏል ከዚህ በተጨማሪም በክልሉ በተለያዩ አካባቢዎች ያለውን ግጭት ተከትሎ የደረሱ የመብት ጥሰቶችን ምርመራ ለማከናወን ጉባኤው ባለሙያዎችን መድቦ በመከታተል ላይ የነበረ ቢሆንም ከምርመራ ባለሙያዎቹ አንዱ ይህንን የምርመራ ስራ ካጠናቀቀ በኋላ ህዳር ስድስት ከምሽቱ አንድ ሰዓት ላይ በመኖሪያ ቤቱ አካባቢ በታጠቁ ሶስት ሰዎች ጥቃት ደርሶበታል ብሏል የጥቃቱን ዝርዝር ለማስረዳት ያክል የምርመራ ባለሙያው ከምሽቱ አንድ ሰዓት ገደማ የታጠቁ ሰዎች መሳሪያቸውን በመተኮስ ከከበቡት በኋላ ራሱን መከላከል በማይችልበት ሁኔታ ውስጥ ባለበት ሰዓት ጭንቅላቱን በመምታት ራሱን ስቶ ሲወድቅ ይዞት የነበረውን ተንቀሳቃሽ ስልክ የኢሰመጉይ አባልነትና የሰራተኛ መታወቂያውን ጨምሮ ሌሎች ከስራውና ከምርመራው ስራ ጋር ግንኙነት ያላቸውን ንብረቶች ወስደውበታል ብሏል የምርመራ ባለሙያው ጥቃቱ ከደረሰበት በኋላ በአቅረባው ባለ የህክምና ተቋም ህክምናውን በመከታተል ላይ ያለ ሲሆን ጥቃቱ በደረሰበት ወቅትም ጥቃቱን ያደረሱት ሰዎች የምትሰራውን ስራ እናውቃለን በማለት የተለያዩ ስድቦችንና ማስፈራሪያዎችን አድርሰውበታል ብሏል ቀጥሎም ይህም ጥቃቱ ተራይ ስርቆት ድርጊት ሳይሆን ታቅዶበት ከምርመራ ስራ በኋላ የምርመራ ስራውን ግኝትና የምርመራ ባለሙያውን ኢላማ ያደረገ ጥቃት መሆኑን መገንዘብ ይቻላል በማለት ገልጿል ጉባኤው መግለጫውን ሲያጠቃልልም በግጭት ውስጥ ተሳታፊ የሆኑ ሁሉም አካላት በሰላማዊ መንገድ ግጭቱን እንዲፈቱ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪውን አቅርቧል